የነጋሻሳ ፕሮግራማችን ነው ከፕራይም ሚዲያ። እንግዲህ ኢትዮጵያ አሁን ባለችበት ሁኔታ የምንገልጣት አይደለች ነበር ግን አንድነት አሁን በመንለበት ጊዜ ላይ አንድ ያለውነች ሀገርማ ቀኝ ተገጂ ትሆን ነበር። አሁን የሚያስፈራው ኢትዮጵያን ዳውን ዳውን የሚል ትውልድ ስላፈራን ነው። የመቶ አመት ታሪክ የሚል ትውልድ እኮ ያፈራን ነው። ኢትዮጵያ ላይ በጋራ ብንኖር ችግሩ ምንድነው? እሱ አሁን የመጣብን ላለፉት 30 እና 40 አመታት የተዘራው ክፉ ዘረኝነት ነው። ሀያልነት እንደዚህ የሚገለጽ አይደለም። በመገናኛ ብዙሃን ላይ በስፋት አይነሳም። ችግሩ ግን እኛን እየበላን ነው። ትውልዱን ግን ከዚህ ከግብረ ሰዶም የሚታደግ ማህበር የመጀመሪያው በአለም ላይ ስለ ኢትዮጵያ ዘማነለም የሚል ማህበር ነው። ምን ማረጋገጫላችሁ? በየትኛውም ሀገር ላይ በዚህ ጉዳይ ላይ ተመሰረተ ማህበር የለም። ወደ ኢትዮጵያ ስናመጣ ማን ነው ሊቃወሙ የሚገባው? አስተዳዳሪው መንግስት ነው። ማገገሚያ ማከል አላችሁ? ከ2.5 ሚሊዮን ብር በላይ ነው ከይረዳ ነው። የትኛው የህግ ክፍል ነው ቢሞላ ይሄን ሊገታ የሚችለው? የኢትዮጵያ ህዝብ አማኝ ነው። ስለዚህ እናንተ ማህበር ምንድነው? እሱ ለምን ተቋቋመ? ምን ሰራችሁበት? ደረጀ ነጋሽ ዘወይን የኔ በፕራይም ሚዲያ ነጋሽ ሐሳብ ሁልጊዜ የሚነክስ ድንቅ ሐሳብ። ሐሳቦች ምንጊዜም አሸናፊዎች ናቸው።